በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት ከምዕራፍ 11 እስከ 20 እንደ እግዚአብሔር ፈቃድ እናነባለን። መዝሙር 11 ለመዘምራን አለቃ ስለ 8ኛው የዳዊት መዝሙር። አቤቱ አድነኝ፣ ደግ ሰው አልቋልና ከሰው ልጆችም መተማመን ጎድሏልና። እርስ በርሳቸው ከንቱ ነገርን ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገርን የምትናገረውን ምላሳችን እናበረታለን። ከንፈራችን የኛ ነው፣ ጌታችን ማን ነው የሚሉትን ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል። መድኃኒትን አደርጋለሁ፣ በላዩም እገለጣለሁ። በምድር ላይ እንደተፈተነ 7 ጊዜ እንደተጣራ ብር የእግዚአብሔር ቃላት የንጹሕ ቃላት ናቸው። አቤቱ አንተ ጠብቀን፣ ከዚችም ትውልድ ለዘላለም ታደገን። በሰው ልጆች ዘንድ ምናምንቴ ከፍ ከፍ ባለ ጊዜ ክፉዎች በዙሪያው ሁሉ ይመላለሳሉ። አሜን። መዝሙር 12 ለመዘምራን አለቃ የዳዊት መዝሙር። አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ እመካከራለሁ? ትካዜስ እስከ መቼ ሁልጊዜ ይሆናል? እስከ መቼ ጥላቴ በላዬ ይጎዳዳል? አቤቱ አምላኬ እኔን ስማኝ፣ ጥላቴ አሸነፍኩት እንዳይል፣ ያስጨነቁኝም እኔ ብናወጥ ደስ እንዳይላቸው። ለሞት እንዳልተኛ ዓይኖቼን አብራ፣ እኔ ግን በቸርነት ታመነው። ልቤም በመድኃኒት ደስ ይለዋል። የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። መዝሙር 13 ለመዘምራን አለቃ የዳዊት መዝሙር። ሰነፍ በልቡ አምላክ የለም ይላል፣ በሥራቸውም ረከሱ ጎሰቆሉ። በጎ ነገርን የሚሠራ የለም፣ የሚያስተውል እግዚአብሔር የሚፈልግ እንዳለ ያይ ዘንድ። እግዚአብሔር ከሰማይ የሰውን ልጅ ተመለከተ። ሁሉ አመፀ፣ በአንድነትም ረከሱ። በጎ ነገርን የሚሠራ የለም፣ አንድስ እንኳ የለም። ጉሮሯቸው የተከፈተ መቃብር ነው፣ በምላሳቸው ሸነገሉ። ከከንፈሮቻቸው በታች የእባብ መርዝ አለ። አፋቸው መርገምና መራራን ተሞልቷል። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትን ጉስቁልናን በመንገዳቸው አለ፣ የሰላም መንገድ አላወቁትምና። እግዚአብሔርን መፍራት በዓይናቸው ፊት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአት የሚሰሩ ሁሉ በእውኑ አያውቁምን? እግዚአብሔርንም አይጠሩትም። በዚያ በታላቅ ፍርሃት እጅግ ፈሩ። እግዚአብሔር በጻድቃን ትውልድ ዘንድ ነውና የድሆችን ምክር አሳፈራችሁ። እግዚአብሔር ግን ተስፋቸው ነው፣ ከጽዮን መድኃኒትን ለእስራኤልም ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል። መዝሙር 14 የዳዊት መዝሙር። አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሱ ተራራ ማን ይኖራል? በቅንነት የሚሄድ ጽድቁንም የሚያደርግ በልቡ እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶችን የማይሳደብ ኃጢአተኛ በፊቱ የተናቀ እግዚአብሔርን የሚፈራ የሚያከብር ለባልንጀራው የሚመልስ የማይከዳ ገንዘቡን በአራጣ የማያበድር በንጹሕ ላይ መማለጃን የማይቀበል እንደዚህ ያደረገ ለዘላለም አይታወክም። መዝሙር 15 የዳዊት ቅኔ። አቤቱ በአንተ ታምኛለሁና ጠብቀኝ። እግዚአብሔርን አንተ ጌታዬ ነህ አልሁት፣ ከአንተ በቀር በጎነት የለኝም። ፈቃዴ ሁሉ በምድር ባሉት ቅዱሳን ክብሩን ላይ ነው።
ወደ ላይ ለሚጠፉትን ምክራቸው ይበዛል። የቁርባናቸው ደም እኔ አላፈሰውም፣ ስማቸውም በከንፈሬ አልጠራም። እግዚአብሔር የርስቴ ዕድል ፈንታና ጽዋዬ ነው። ዕጣዬንም የምታጠና አንተ ነህ። ገመድ በማር ሰፈረ፣ ወደ ቀኛቸውም ርስቴም ተውባለች። የመከረኝም እግዚአብሔር እባርካለሁ። ደግሞም በሌሊት ኩላሊቶቼ ይገሥጹኛል። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታውክም። ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገች። ሥጋዬም ደግሞ በተስፋ ታደርጋለች። ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን አያይም ዘንድ አትተውም። የሕይወቴም መንገድ አሳየኸኝ፣ ከፊት ጋርም ደስታን አጠገበኸኝ። በቀኝህም የዘላለም ፍስሐ አለ። መዝሙር 16 የዳዊት ጸሎት። አቤቱ ጽድቄን ስማ፣ ጩኸቴንም አድምጥ። በተንኰለኛ ከንፈር ያልሆነውን ጸሎቴን አድምጥ። ፍርዴ ከፊትህ ይውጣ፣ ዓይኖችህም በቅንነት ይዩ። ልቤን ፈትነው፣ በሌሊትም ጐብኝተህ ፈትነኝም፣ ምንም አላገኘብኝም። የሰውን ሥራ አፌ እንዳይናገር ፍቃዴ ነው። ስለ ከንፈሮች ቃል ጭንቅ የሆኑ መንገዶችን ጠበቁ። እግሮቼ እንዳይናወጡ አረማመዴን በመንገድህ አጽና። አቤቱ ሰምተኸኛልና ወደ አንተ ጠራሁ። ጆሮህን ወደ እኔ አዘንብል፣ ቃሌንም ስማ። የሚያምኑም ከሚቃወሙ በቀኝህ የምታድናቸው ቸርነትህን ድንቅ አድርገህ ግለጠው። እንደ ዓይነ ብሌን ጠብቀኝ፣ በከንፈሮች ጥላ ሰውረኝ። ከሚያስጨንቁኝ ከጠላቶቼም ነፍሴንም ከሚከቧት ከጠላቶቼ አንሽርታቸውም በስብ ቈጠሩ፣ በአፋቸውም ትንቢትን ተናገሩ። አሁንም እርምጃችንን ከበቡ፣ ዓይናቸውን ወደ ምድር ዝቅ ዝቅ አደረጉ። እርሱ ነጥቂያን እንደሚነጥቅ አንበሳ ተሸጉጠውም እንደሚኖር እንደ አንበሳ ድቦል ነው። አቤቱ ተነስ፣ ቀድመህ ወደ ታችም ጣል። ነፍሴን ከኃጢአት በሰይፍህ አድናት። አቤቱ ከሰዎች እድል ፈንታ በሕይወታቸው ከሆኑ ከዚህ ዓለም ሰዎች በእጅህ አድነኝ። ከሰወረውም መዝገብህ ሆዳቸውንም አጠገበህ። ልጆቻቸው ብዙ ናቸው፣ የተረፋቸውንም ለሕፃናት ያተርፋሉ። እኔ ግን በጽድቅ ፊትህ አያለሁ፣ ክብርህን ሳይ እጠግባለሁ። አሜን። መዝሙር 17 ለመዘምራን አለቃ ከሳኦል እጅና ከጠላቶቹ ሁሉ እጅ እግዚአብሔር ባዳነው ቀን። በዚህ መዝሙር ቃል ለእግዚአብሔር የተደረገው የእግዚአብሔር ባሪያ የዳዊት መዝሙር እንዲህም አለ። አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬ ነው። ምስጋና የሚገባው እግዚአብሔርን እጠራለሁ። ከጠላቶችም አዳነው። የሞት ጦር ያዘኝ፣ የዓመፅን ፈሳሾች አሰፈረኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሱብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽኩኝ። ከመቅደሱም ቃሌን ሰማኝ፣ ጩኸቴንም በፊቱ ወደ ጆሮ ገባ። ምድርም ተንቀጠቀጠች፣ ተናወጠች፣ የተራሮችም መሠረቶች ተነቃቁ። እግዚአብሔር ተቈጥቶአልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከፊቱም የሚበላ እሳት ነደደ፣ ፍምም ከእርሱ በራ። ሰማዮች ዝቅ ዝቅ አደረገ፣ ወረደም፣ ጨለማም ከእግሩ በታች ነበረ። በኪሩቤል ላይ ተቀምጦ በረረ፣ በነፋስም ክንፍ በረረ። መሰወሪያውን ጨለማ አደረገ፣ በዙሪያውም ድንኳን። በደመና ውስጥ የጨለማ ውሃ ነበረ። በፊቱ ካለው ብርሃን የተነሳ ደመናን በረዶ፣ የእሳትን ፍምም አለፈ።
እግዚአብሔር ከሰማያት አንጎዳጎደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ፣ በተናቸው፣ መብረቆችን አበዛ፣ አወካቸው። አቤቱ ከዘለፈ ከአመፅህም መንፈስ እስትንፋስ የተነሳ የውሃዎች ምንጮች ታዩ፣ የዓለም መሠረቶች ተገለጡ። ከላይ ሰደደ ወሰደኝም፣ ከብዙ ውሃዎችም አወጣኝ። ከብርቱዎች ጠላቶች ከሚጠሉኝም አዳነኝ። ብርታትም በርትተውብኝ ነበርና በመከራዬ ቀን ደረሱብኝ። እግዚአብሔር ግን ደጋፌ ሆነ፣ ወደ ሰፊ ስፍራም አወጣኝ። ወዶኛልና ዳነኝ። እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄ ንጽሕና ይመልስልኛል። የእግዚአብሔር መንገድ ጠብቄአለሁና አምላኬ አላመፅኩም። ፍርዴ ሁሉ በፊቱ ነበርና ሥርዓቴም ከፊቱ አላራቅኩም። በእርሱ ዘንድ ቅን ነበረው፣ ከኃጢአቴም ተጠበቀው። እግዚአብሔር እንደ ጽድቄ እንደ እጄም ንጽሕና በዓይኖቼ ፊት መለሰልኝ። ከቸር ሰው ጋር ቸር ሁን ትገኛለህ፣ ከቅን ሰው ጋር ቅን ሆነ ትገኛለህ። ከንጹሕ ጋር ንጹሕ ሆነ ትገኛለህ፣ ከጠማማ ጋር ጠማማ ሆነ ትገኛለህ። አንተ የተጠቃኸውን ሕዝብ ታድናለህና የትዕቢተኛውንም ዓይን ግን ታዋርዳለህ። አንተ መብራቴን ታበራለህ፣ እግዚአብሔር አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁ፣ አምላኬ ቅጥሩን እዘላለሁ። አምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ ለሚታመኑ ሁሉ ጋሻ ነው። እግዚአብሔር በቀር አምላክ ማን ነው? ከአምላካችን በቀር አምላክ ማን ነው? ኃይልን የሚያስታውቀኝ መንገዴንም የሚያቀና እግሮቼን እንደ በረሃ እግሮች የሚያበረታ በኮረብታዎች የሚያቆመኝ እግዚአብሔር ነው። እጆቼን ሰልፍ ያስተምራል፣ በክንዴም የናስ ቀስትን እገትራለሁ። ለደህንነት መታመኛ ሰጠኸኝ፣ ቀኝህም ትረዳኛለች። ትምህርትህም ለዘላለም ታጠናኛለች፣ ትእግሥትህም ታስተምረኛለች። አረማመዴን በበታች አሰፋህ፣ እግሮቼንም አልተንሸራተቱም። ጠላቶቼን አሳደድኋቸው፣ እይዛቸዋለሁ፣ እስካጠፋቸውም ድረስ አልመለስም። አስጨንቃቸዋለሁ፣ መቆምም አይችሉም፣ ከእግሬም በታች ይወድቃሉ። ለሰልፍም ኃይልን ታስታጥቀኛለህ፣ በበላዬ የቆሙት ሁሉ በበታቼ ታስገዛቸዋለህ። የጠላቶችን ጀርባ ሰጠኸኝ፣ የሚጠሉኝንም አፋቸውን ጮኹ። የሚረዳቸው አልነበረም፣ ወደ እግዚአብሔር ጮኹ፣ አልሰማቸውም። እንደ ትቢያ በነፋስ ፊት እፈጫቸዋለሁ፣ እንደ አደባባይም ጭቃ ረግጣቸዋለሁ። ከሕዝብ ክርክር ታድነኛለህ፣ የአሕዛብ ራስ አድርገኸኝ ትሾመኛለህ። የማላውቀው ሕዝብ ይገዛልኛል፣ በጆሮ ሰምተው ተገዙልኝ። የባዕድ ልጆችም ደለሉኝ፣ የባዕድ ልጆች አረጁ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው፣ አምላክ ብሩክ ነው። የመድኃኒቴ አምላክ ከፍ ከፍ ይበል። በቀሌን የሚመልስልኝ አምላክ አሕዛብን በበታቼ ያስገዛልኛል። ከጠላቶቼም የሚታደገኝ እርሱ ነው። በእኔ ላይም ከቆመ ከፍ ከፍ ታደርገኛለህ፣ ከግፈኛ ሰው ታድነኛለህ። አቤቱ ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም እዘምራለሁ። የንጉሥን መድኃኒት ታላቅ ያደርጋል፣ ቸርነቱም ለቀባው ለዳዊት ለዘሩ ለዘላለም ይሰጣል። አሜን። መዝሙር 18 ለመዘምራን አለቃ የዳዊት መዝሙር። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁ ሥራ ያወራሉ። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸው ወደ ምድር ሁሉ፣ ቃላቸውም እስከ ዓለም ዳርቻ ወጣ። በእነርሱም ውስጥ የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኝ ይወጣል፣ እንደ አርበኛም በመንገዱ ለመሮጥ ደስ ይለዋል።
አወጣጡ ከሰማያት ዳርቻ ነው፣ ዙረቱም እስከ ዳርቻው ነው። ከትኩሳቱም የሚሰወር የለም። እግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። እግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ያኖራል። የእግዚአብሔር ፍርድ እውነት ነው፣ ቅንን በአንድነት ነው። ከወርቅና ከክብሩ ዕንቁ ይልቅ ይወደዳል። ከማርና ከማር ወለላም ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ስህተትን ማን ያስተውላል? ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ። ባሪያህን ጠብቅ፣ የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት ነጻለሁ። አቤቱ ረድኤት መድኃኒቴም፣ የአፌ ቃል የልቤ አሳብ በፊትህ ያማረ ይሁን። መዝሙር 19 ለመዘምራን አለቃ የዳዊት መዝሙር። በመከራዬ ቀን እግዚአብሔር ይሰማኛል። የያዕቆብ አምላክ ስም ያቁምህ። ከመቅደሱ ረድኤትን ይልክልህ፣ ከጽዮንም ያጥናህ። ቁርባንህ ሁሉ ያስብልህ፣ የሚቃጠለውን መሥዋዕትህን ያለምልምልህ። እንደ ልብህ ይስጥህ፣ ፈቃዴም ሁሉ ይፈጽምልህ። በማዳንህ ደስ ይለንና በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቀው። ከሰማይ መቅደሱ ይመለስለታል፣ በቀኙም ብርታት ማዳንን። እነዚያ በሰረገላ እንደዚህ በፈረስ ይታመናሉ። እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰናክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆምን። አቤቱ ንጉሥ አድነው፣ በጠራህም ቀን ሰማን። አሜን። መዝሙር 20 ለመዘምራን አለቃ የዳዊት መዝሙር። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴትን ያደርጋል። የልብን ፍቃድ ሰማሁ፣ የከንፈሩንም ልመና አልከለከልከውም። በበጎ በረከት ደረስህለታል፣ ከክብሩ ዕንቁ የሆነ ዘውድን በራሱ ላይ አኖረ። ሕይወትን ለመነህ ሰጠኸው፣ ለረዥም ዘመን ለዘላለሙ። በማለዳ ክብሩ ታላቅ ነው፣ ክብርና ምስጋና ጨመርክለት። የዘላለም በረከት ሰጠኸዋልና በፊትህም ደስታ ደስ ታሰኘዋለህ። ንጉሥ በእግዚአብሔር ታምኗልና በልዑል ምሕረትም አይናወጥም። እጅግ ጠላቶች ሁሉ ታገኛቸው፣ ቀኝህም የሚጠሉ ሁሉ ታገኛቸው። በተቈጣህም ጊዜ እንደ እሳት እቶን አድርጋቸው። እግዚአብሔር በቁጣው ያጠፋቸዋል፣ እሳትም ትበላቸዋለች። ፍሬውን ከምድር ዘራቸውንም ከሰው ልጆች ታጠፋለህ። ክፋትን ባንተ ላይ ዘረግተዋልና የማይቻላቸውንም ምክር አሰቡ። ወደ ኋላቸው ተመልሳቸዋለህ፣ ፍላጻን በፊታቸው ላይ ታዘጋጃለህ። አቤቱ በኃይል ከፍ ከፍ በል፣ ጸንተህንም እናመስግን እንዘምራለን። አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክብር። አሜን።